እንኳን እንኳን አደረሰን ይግባ በረከት ከቤታችን ጤና ይስጥልን ውድ ቤተሰቦቻችን፣ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ እያልን አሁን የምንገኘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ቅጥር ግቢ ውስጥ ነው። እዚህ የተገኘንበት ዋነኛ ምክንያት ደግሞ የትንሳኤ በዓልን ስናከብር እንግዲህ የተቸገሩ ወገኖችን፣ አቅመ ደካሞችን በማገዝ መሆን አለበትና ይህንንም በማመን ዋልታ ቴሌቪዥን ኮልፌ ቀራኒዮ ወረዳ 5 ክፍለ ከተማ ጋር በመሆን የበዓል መዋያ ስጦታ እናበረክታለን ማለት ነው። ይህንንም ስጦታ የሚያስረክቡልን የኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ዋና ስራ አስፈጻሚ ይሆናሉ ማለት ነው። አብረን ዋልታ ቴሌቪዥን 1000 ብር ስጦታ። እሺ፣ ዋልታ ቴሌቪዥን 1000 ብር ስጦታ ወጥቶላችኋል። እግዚአብሔር ያውጅልን። አሜን። አመት አመት ያድርስ። እሺ፣ መልካም በዓል። መልካም በዓል። እሺ፣ ስጦታ ነው። መልካም በዓል። አዎ፣ መልካም ክብረ ትንሳኤ። እሺ፣ አቶ ሳሙኤል እጅግ አድርገን እናመሰግናለን ስጦታውን ስላስረከቡልን። ከበዓሉ ጋር ተያይዞ የሚያስተላልፉት መልእክት ካለ? ያው በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ለእስልምና እምነት ተከታዮችም ደግሞ ረመዳን ከሪም ለማለት እወዳለሁኝ። እንግዲህ ዋልታ ቴሌቪዥን ዛሬ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 አስተዳደር በመገኘት የአቅመ ደካሞች፣ አረጋውያን፣ ደጋፊ የሌላቸው ወገኖችን ያው በዓልን ደስ ብሏቸው መዋል እንዲችሉ የተለያየ ድጋፎችን ይዛችሁ እዚህ መጣችኋል። በአስተዳደሩ ስም ዋልታ ቴሌቪዥንን ከልብ አድርጌ አመሰግናለሁኝ። እንግዲህ የዛሬው ድጋፍ ያለው ብቻ የሚሰጠው ሳይሆን ብዙ ያለው ለሌላው የሚያካፍልበት ሳይሆን ትንሽ ያለውም ቢሆን አብሮ መብላት፣ አብሮ መጠጣት፣ በተለይ ደግሞ የጾም ወራትን አልፈን እዚህ ጋር ስንደርስ ወንድማማችነታችንን፣ ፍቅርንን፣ አንድነታችንን የምናጠናክርበትም እዚህ ደረጃ ያደረሰን ፈጣሪ የምናመሰግንበትም ስለሆነ እነዚህ ድጋፍ የተደረገላቸው ወገኖችም የያዟትን በየአካባቢያቸው ላይ ደግሞ ሄደው እንደዚሁ ከሌላው አካል ጋር የእርስ በርስ የሚዋደዱበት የሚቋደሱበትም በዓልን ደስ ብሏቸው መዋል የሚያሳልፉበት ሁኔታ ይፈጠራል ብለን ታሳቢ እናደርጋለን። እኛም እንደ አጠቃላይ እንደ ወረዳ አስተዳደር የእስልምና እምነት ተከታዮችንም እንደዚሁ ማዕድ በማጋራት የአፍጥር ፕሮግራሞችን በማዘጋጀት በወረዳችን ያሉ ትላልቅ የእምነት አባቶች ጋርም ጭምር በመሄድ እንኳን አደረሳችሁ እያል በርካታ ስራዎችን ስናከናውን ቆይተናል። በቀጣይም የትንሳኤ በዓልንም እንደዚሁ ምክንያት በማድረግና የእስልምና እምነት ተከታይ የጾም ፍቺን ምክንያት በማድረግ እንደዚሁ ድጋፍ ለማድረግ እንደ አስተዳደር በርካታ ድጋፍ የሚያደርጉ ባለ ሀብቶች፣ በጎ ፈቃደኞችን እንደዚሁ በማስተባበር የማዕድ ማጋራ ስራዎችንም እያከናወን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ የዋልታ ቴሌቪዥን ወረዳችንን መርጦ ወረዳችን ውስጥ ያሉ አቅመ ደካሞችን በዓልን ደስ ብሏቸው እንዲውሉ ምክንያት ለመሆን እዚህ ድረስ ስለመጣችሁ አሁንም ደግሜ እጅግ አድርጌ አመሰግናለሁ። እሺ፣ እኛም እጅግ አድርገን እናመሰግናለን። ስጦታችሁን እግዚአብሔር ይቀበልላችሁ፣ ለእኛም ተሰውነታችን ያስማማልን፣ ለዛሬ አመትም እንደዚህው ቆይታችሁልን ለመጠቀም ያብቃን። አገራችንን ኢትዮጵያንም ሰላም ያርግልን። እናንተም ሰላም ሁኑልኝ። እግዚአብሔር ያክብርልን። ይህን ስጦታ እንዳበረከታችሁልኝ በረከት ረዴታ አገራችን ተኢትዮጵያ ይግባ። እናንተ ሙሉ ጤናውን ይስጣችሁ። እግዚአብሔር ያክብርልኝ። ደስ ብሎናል። ለዚህ ለተቸገረ ማድረጋችሁ ጥሩ ነገር ነው እና ለእናንተም ይጨምርላችሁ። እንደው በዚህ ረመዳንት እንዳስደሰታችሁ ፈጣሪ ያስደስታችሁ ብለናል። አገርንም ሰላም ያርገው እግዚአብሔር ይስጣችሁ። ተባረኩ። በጣም ደስ ብሎኛል በእውነት። እግዚአብሔር ይስጣችሁ፣ አመት የማት አድርሳችሁ። የሙስሊም የክርስቲያን አምላክ ይጠብቃችሁ። አላህ ይስጣችሁ። በጣም አስደሰታችሁ። ተደሰቱ ተደሰቱ። አላህ ያክብራችሁ፣ አላህ ያስደሰታችሁ። አላህመ ሰሊ። በጣም እናመሰግናለን ዋልታ ቴሌቪዥን ላደረገልን አድራጎት ከልብ እናመሰግናለን። የአመት ሰው ይበልልን፣ ሀገራችንን ሰላም ያርግልን። እኛም ደግሞ ከዚህ የተሻለ ስራ ሰርተን የምንለወጥበትን እግዚአብሔር አመቻችልን፣ ሰላማቸውን ያብዛልን። እናመሰግናለን። ያው አቅም የለኝም ነበር፣ አቅመ ደካማ ነበርኩኝ። ያው አሁን እንትን ስላላችሁኝ እንግዲህ በደስታ እንግዲህ ያው በቃ እናንተን እያሰብኩኝ በደስታ እየመረኳቸው በቃ በደስታ ነው እንትን ምለው
እና አመሰግናለሁ ነው ማለት። ውድ ቤተሰቦቻችን የበዓል ሙያ ስጦታችንን አሁንም እያበረከትን እንገኛለን። በቀጣይ ደግሞ ከቤታቸው መንቀሳቀስ የማይችሉ አቅመ ደካሞች ጋር በየቤታቸው እየሄድን የእንኳን አደረሳችሁ መልእክት እንዲሁም የበዓል ሙያ ስጦታን የምናበረክት ይሆናል። አሁንም በድጋሚ አብራችሁን ቆዩ። እንኳን አደረሰዎት ማዘር። እንዴት ነዎት? ሰላም ነዎት? ይሄው ከዋልታ ቴሌቪዥን የበዓል ሙያ ስጦታ ይዘንሎት መተናል። ጋሄ ይሄው እድለስታችሁ ብሩክ ሆኖ ቸርመና ተቀበሉ። እድለስታችሁ ብሩክ ሆኖ ያኖርልኝ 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 ቸር መድኃኔዓለም ከእናንተ ጋር ይሁን። ሀገራችን ሰላም ያርግልን። እናንተም ከፍ ያርጋችሁ። ቸር መድኃኔዓለም ከፍ ያርጋችሁ። እሱ ጸሎታችን ይድረሳችሁ። ጸሎታችን ይድረሳችሁ። እንኳን አደረሳችሁ። እንዴት ናችሁ? ሰላም ነው? እንዴት ነሽማ? ይኸው ለበዓል ሙያ ከዋልታ ቴሌቪዥን። እሺ፣ እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ፣ ኑሩልን። አንዳንድ ነገሮች መሰፈኛም ዋልታ ቴሌቪዥን። እሺ፣ በጣም እናመሰግናለን። እድሜና ጤና ይስጣችሁ፣ ኑሩልን። እውነት የአውደ ዓመት አይለያችሁ። በጣም አመሰግናለሁ። እኛ እንዳሰባችሁ እግዚአብሔር ሲያስብላችሁ። እሺ፣ እናመሰግናለን ማለት። መልካም በዓል ይሁንልሽ። እሺ፣ በጣም ነው ማመሰግናለሁ። ሰላም፣ እንዴት ነሽ? ሰላም ነው? የማማ ሄርጴ ቤት በረከት ላላችሁ እዚህ ቤት እንዴት ነዎት? እንኳን አደረሰዎት። ሰላም ነዎት? ነቡ መነቡ እንዴት ነዎት? ወይ ወቁኖ ነንተ ሰላም ነዎት? ማዘሪ እንዴት ነዎት? ወይ እንዴት ነው? ሰላም ነው? አዎ ሰላም። ከምድርታ ይጥቱ ነገማ ነገማ ይራጀራ። ይሄ ከዋልታ ቴሌቪዥን የበዓል ሙያ ስጦታ ይዘንሉት መተናል ማዘር። የበዓል ስጦታ ነው። የበዓል ሙያ ስጦታ ይዘንሎት መተናል ከዋልታ ቴሌቪዥን። እሺ። ዘይት ዱቄት እቺ ብር ለአንዳንድ ነገር እንድትሆነ። እሺ። ዋዜማ እንዴት ነው? ቆንጆ ነው። አብረን እናሳልፋለን የበዓል ቀንን። እሺ። እሺ እናቴ። ውድ ቤተሰቦቻችን እንኳን ለትንሳኤ በዓል በሰላም አደረሳችሁ እያልን አሁን የምገኘው በእማማ ሄርጴ ቤት ነው። እማማ ሄርጴ እንግዲህ በትናንትናው እለት የበዓል ስጦታ ይዘንላቸው መተን ቤታቸው ነበርን። ዛሬ ደግሞ የበዓል ፕሮግራማቸው ምን ይመስላል፣ የትንሳኤ በዓልን ከእሳቸው ጋር ለማክበር እዚህ ተገኝተናል ማለት ነው። እንኳን አደረሳችሁ። እንዴት ናችሁ? ቡናዬ እንዳያርኮ ነው። ይኸው ወደ ስራዬ። እሺ፣ በዓል እንዴት ነው? ቆንጆ ነው። ይሄው ማማዬ። እማማ ሄርጴ እንዴት ነውት? ቆንጆ ነው። ይሄው በዓል እኮ ጉድ ጉድ እያልኩሎት ነው። እሺ፣ ቆንጆ ነው። ደስ ብሎኛል ከእርሶ ጋር ስላሳለፍ። እሺ እሺ። እንዴት ነው በዓል? እንዴት አዩት? ቆንጆ ቆንጆ ነው። ቆንጆ ነው። ቆንጆ ነው። ምን እኛ ማጋፈቱ ሸጋ ሸጋ ዛው አከጥሩ ቀንስ ይባላል። እሺ ውድ ተመልካቾቻችን እንግዲህ የበዓል ፕሮግራምን ከኛ ጋር እያሳለፋችሁ ስለሆነ ደስ ብሎናል። እኛም የተገኘነው እንግዲህ በማማ ሄርጴ ቤት ነው። ቀደም እንዳልኩት የእሳቸው ቤት ያው ለቀረጻም ስለማይመች ጎረቤታቸው ጋር ተጠግተው ነው የሚኖሩት። እሳቸው ጋር ነው አሁን ይህንን ፕሮግራም እያዘጋጀ ነው። እንግዲህ ይኸው በዓል በዓል የሚመስል ነው ያለው። ፋንዲሻውም ዳቦም ቡናውም አለ። ከእሳቸው ጋር ቆይታ እናደርጋለን ማለት ነው። እማማ ሄርጴ እንዴት ነዎት?
ቆንጆ ነው። ደስ ብሎታል ዛሬ? ደስ ብሎታል? እሺ ማማ፣ ከዚህ በፊት እንዴት ነበር በዓልን የሚያከብሩት? ከማን ጋር ነው የሚያከብሩት? እንዳየሁት ከሆነ ብቻዎት ነው ያሉት። ከዚህ በፊት እንዴት ነበር በዓል እርሶ ጋር? ዝም ብሎ ነው የማከብረው፣ ምንም ነገር የለም፣ ብቻዬን ነው የምኖረው። አሁን ማን ጋር ነው ተጠግተው ያሉት? አረጋሽ ጋር ነው ተጠግቼ ያሉት፣ አስጠግተኝ የምኖረው። ልጆች የሚረዳውት ወገን የለም? ኧረ የለም፣ ምንም ነገር የለም። ሞተች ልጅ ነበረች፣ ሞታብኛለች፣ ምንም ነገር የለኝም። በማን ነው አሁን የሚተዳደሩት? ከማን ጋር ነው ያሉት? በምንድን ነው የሚተዳደሩት? ማማ ይርጴ ለብቻ ደሁ ማፋን ይፉና ነቤ ነምንስ ናብክና ለብቻዬ ነው የምኖረው። ሰው እየሰጠኝ ሰው በሚረዳኝ ነው የምኖረው። ምንም ነገር የለኝም። ራስሽን አስታውቂንና ከዛ ስለሳቸው በደንብ ተናግኛለሽ። እኔ ወይዘሮ መሰረት ከበደ እባላለሁ። የወረዳ 5 የቀጠና 4 የብሎክ 2 የበጎ ፈቃደኛ አገልጋይ ነው እዚህ ማለት ነው። እኔ እኚህ ሴትዮ ሳገኛቸው በወይዘሮ አረጋሽ ቤት ተጠግተው ምንም ነገር ስላልነበራቸው እና ወይዘሮ አረጋሽ ቤት ተጠግታ ትንሽ የቆርቆሮ ቤት ሰጥታቸው እዛች ቤት ውስጥ ይኖራሉ። ከዛ እኛ ያው ስንዞር በብሎክ ስንዞር ብሎክ ውስጥ ስንዞር አገኘናቸው። በዚህ የተነሳ ስናይ ልጅ የላቸውም፣ ልጃቸው ሞታባቸዋለች። የሚያግዛቸው ሰው ስለሌለ አንዳንድ ነገር እንደዚህ ለበዓል ለኑሯቸው እናግዛለን። ከዛ በተረፈ አንድ ጊዜ እንደዚህ ሲሉ ቤተክርስቲያን፣ ጊዮርጊስ ቤተክርስቲያን ቅርብ ነው፣ እዛች እየሄዱ ቁጭ እያሉ ይመጣሉ። በዚህ የሚፈልጉትን ያው በቂም ባይሆን በተቻለ መጠን ትንሽ ትንሽ ነገር እናግዛቸዋለን። ውሃ፣ መብራት፣ መኖሪያ ወይዘሮ አረጋሽ ነች የቻለቻቸው። የባለቤቷ ዘመድ ናቸው እና ያው ልጅ ስለሌላቸው ሰብሳቢ ስላጡ አምጥታ እዚህ ሰብስባ ትንሽ እያያቸዋትን ቆርቆሮ ቤት ሰርታ አስጠግታ እንዳመላቸው እንደ ጸባያቸው እንዲኖሩ አድርጋለች። በቋሚነት የሚረዳቸው አካል አለ ወይስ? ምንም የለም። በቋሚነት የሚረዳቸው አካል የለም። እኛ ግን አሁን በዚህ በሴፍቲኔት ፕሮግራም በቀጥታ ድጋፍ እንዲያዙ እንዲደገፉ አድርገናል እንጂ በቋሚነት የሚረዳቸው ይሄ ነው ብሎ የሚላቸው ሰው የለም። ያው ለዕለት ራት እዚሁ ያለ ያየ ሰው አንዳንድ ነገር ይሰጣቸዋል እንጂ በቋሚነት የሚረዳቸው ነገር የሚረዱት ነገር የለም። ሰላም ነው? እንዴት ዋል? እንዴት ዋል? ሰላም ዋል። ናቀባ ቁጭ በሉ። እንኳን አብሮ አደረሰን። ቁጭ በሉ ማማ ይርጴ። ቁጭ በሉ ቁጭ በሉ ቁጭ በሉ እርሶ ማማ ይርጴ ቁጭ በሉ። ሰላም ነው? እንዴት ነህ? ደህና ነህ? እግዚአብሔር ይመስገን። አሜን አሜን። እንዴት ነህ? ያዝፋል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ከመጣ ይቀር ደግሞ ዳቦን ትቆርስልናለህ ማለት ነው። ጥሩ መታደል ነው። ደርሰሃል እንግዲህ። አሪፍ፣ ጥሩ ሰዓት ላይ እንግዲህ ወንድ አይደል የሚቆርሰው? አዎ፣ በባህላችን አሜን። የበዓል ዳቦ ያዝ። እማማ ይርጴ ያዙ ዳቦ። እሺ፣ እንዴት ነው? ጥሩ ሰዓት ላይ ደርሰሃል፣ የቡና ሰዓት ላይ በዓላችን ላይ። እሺ፣ ማስረሻ ጌና እባላለሁ። በዓል እንዴት ነው ማስረሻ? በዓሉ እንግዲህ ቆንጆ ነው፣ ቆንጆ ነው። እንደ ማሳያ ማማሪ ብሔር ጴን እንግዲህ በበዓል ትብብ አድርገናቸው በዓልን ከእሳቸው ጋር ማክበራችን በጣም ቆንጆ ነገር ነው፣ ደስ ይላል። እንግዲህ በዚህ ወረዳችሁ የተለያዩ የበጎ አድራጎት ስራዎችን የሚሰሩ ነገሮችን ተመልክቻለሁ እና እንዴት ነው ስራው? እንግዲህ ስራው ሲከናወን ወረዳው ልየታ ያደርጋል። ልየታ ሲያደርግ አቅመ ደካሞችን በደንብ ነው የሚያየው። ደጋፊ ጧሪ የሌላቸውን ሰዎች ለማየት ይሞክራል። እነሱ በልየታ ይመዘገቡና ከዛ በየደረጃው ድጋፍ እንዲደረግላቸው ጥረት ይደረጋል ማለት ነው። እማማ ይርጴን በልየታችሁ ወቅት እንዴት መረጣችኋቸው? እንግዲህ እማማ ይርጴ ባላቸው ቀጠና ውስጥ እሳቸውን ለይቶ የሚመዘግብ አካል አለ። ያ ለይቶ አቋማቸውን ብቃታቸውን ገምግሞ ያው ለወረዳው ያሳውቃል ማለት ነው። ወረዳው እሳቸው የሚረዱበትን መንገድ ፈጥሮ እንዲረዱ ይሆናሉ ማለት ነው። በዓልን እዚህ አብረን እያሳለፍን ነው እና እንዴት ነው ያለው ሁኔታ? ምን እንዴት ተገልጸዋል? እንግዲህ ደስ ይላል። እማማ ይርጴ እንዳያቸዋቸው ያው ደጋፊ ብዙም ደጋፊ ነገር የላቸውም እንዳያችሁት ነው። መኝታቸውና ያው ቤቱ ተመሳሳይ ሆኖ ነው የምታዩት። እሳቸውን መደገፍ ትልቅ ነገር ነው። በዚህ መልኩ እሳቸውን በበዓል ክብብ አድርጎ ማሳለፍ እንግዲህ በጣም የተሻለና ደስ የሚል ነገር ነው። እንኳን ደስ አለዎት። ደስ ይላል።
እንግዲህ ተመልካቾቻችን የትንሳኤ በዓልን በእማማ ሄርጴ ቤት እያከበርን ነው የምንገኘው። ቡና ልንጠጣ ነው። እማማ ሄርጴ ቡና ይጠጣሉ አይደል? አዎ። ያው የቀደውልዎት ነው ቆንጆ ቡና ቀምሳ ይነግሩኛል። እናንተንም እግዚአብሔር ይባርካችሁ። እንዲህ ደጋፊ ጧሪ የሌላቸውን አካላት መጥቶ እንደዚህ በዚህ መልኩ መጎብኘት በጣም ትልቅ ነገር ነው። እግዚአብሔር ይስጣችሁ። እናመሰግናችኋለን። ይኸው ማማ ኖር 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 እንኳን ደህና መጣ። እንዴት ዋል? ሰላም ነው? በእንግዲህ የቦታ ጥበቃ ያለ ነው። እንግዲህ እሺ፣ መልካም በዓል ብያለሁ። እንኳን ደህና መጣ እንድሪስ። ሰላም ነው? ከበዓል ጋር ተያይዞ የበጎ አድራጎት ስራዎች ምን ይመስላሉ? እንዲሁም ራስህን አስተዋውቀኝና ኃላፊነትንም በዛው። ጥሩ። እንድሪስ ኢማም እባላለሁ። የኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ ነኝ። አጠቃላይ ተቋማችን ከሚሰራቸው ስራዎች ጋር ተያይዞ አንዱ የበጎ ፈቃድ ስራዎች ናቸው። ከበጎ ፈቃድ ስራዎች ውስጥ በክረምትና በጋ በሚል በሁለት ተከፍሎ የሚሰራ ስራ ነው። በክረምት ላይ የቤት እድሳትና አጠቃላይ ክረምት ማጠናከሪያ ትምህርትና የመሳሰሉ የደም ልገሳ ፕሮግራሞች እናከናውናለን። ከበጋ በጎ ፈቃድ ስራዎቻችን ውስጥ ደግሞ አሁን ላይ በእማማ ሄርጴ ቤት ተገኝታችሁ እናንተም ዛሬ እያከበራችሁ ትገኛላችሁ እና ድጋፍ የሚደረግላቸውንም ድጋፍ የሚያደርጉ አካላትንም የማስተባበር ሚና የኛ ነው እና ከዚህ አንጻር በጣም ሰፊ የሆኑ ስራዎች በወረዳ ደረጃ እየተከናወኑ ያለበት ሁኔታ ነው ያለው። እነዚህ ተግባራት በጣም የተቀደሱ ተግባራት ናቸው። በቀጣይም ተጠናክረው የሚቀጥሉ ይሆናሉ የሚል እምነት አለኝ ማለት ነው። ስለዚህ በዋልታ ሚዲያና ኮሚኒኬሽንም በዚህ ደረጃ ማህበረሰባችንን ለመደገፍ እያደረጋችሁ ያለው ጥረት በጣም መልካም ነው። እማማ ሄርጴ በጣም ድጋፍ የሚያስፈልጋቸው ሰው ናቸው። እውነት ለመናገር የብሎክ ካውንስሎቹ ተችተው ሲያመጡ የልየታና የቅሬታ ኮሚቴ በሚል ደረጃ አቋቁም እና ይህን ስራ እየሰራን ያለ ነው። ስለዚህ በዛ መንገድ እየተደገፉ ያሉ አካል ናቸው። ስለዚህ እኛ ኢትዮጵያውያን የጋራ የሆኑ ሴቶች አሉ። እነዛን ሴቶች እናንተም ድጋፍ ስታደርጉ ሙስሊም ክርስቲያን አላላችሁም። በዓሉ በዋናነት የሚመለከተው ክርስቲያኖችን ቢሆንም ሙስሊሞችንም ጭምር ድጋፍ እየተደረገ ያለበት ሁኔታ የጋራ ሴቶቻችን ናቸው። እነዚህ መቀጠል መቻል አለባቸው የሚለውን ነገር ታሳቢ ለማድረግ ነው። ሰው ይህንን የጋራ የሆነውን እሴቶቻችንን ማዳበር እና ዲቨሎፕ የማድረግ ሚና ሁላችንም መወጣት አለብን የሚል እምነት አለኝ። እናንተም በወረዳችን አስተዳደር ደረጃ መታችሁ ድጋፍ አድርጋችሁ በዚህ ደረጃ ደግሞ በዓልን አብሮ ለማዋል ያደረጋችሁ ጥረት በጣም የተሻለ ስለነበረ በጣም አድርጌ አመሰግናለሁ። እኛም እጅግ አድርገን እናመሰግናለን አቶ እንድሪስ። ፈንድሻው ቀርቧል ሰንደኑ። ውድ ቤተሰቦቻችን የትንሳኤ በዓልን በእንደዚህ መልኩ በእማማ ሄርጴ ቤት አሳለፍን። የፕሮግራማችንን ማብቂያ የምናደርገው ደግሞ የእማማ ሄርጴ ምርቃት ይሆናል። ለመላው የክርስትና እምነት ተከታዮች በሙሉ መልካም የትንሳኤ በዓል እንዲሆንላችሁ ከወዲሁ ተመኘው። እማማ ሄርጴ ይመርቁን። እንግዲህ ልንሄድ ነው። ሰው ግጫ ፈውታ ነው ፈያ ገዳ ዋና ፈያ ሲኒያ ከምሮ ደብ ሲኒያ ከ ፈያ ነው ጋና ጋን ሲኒያ